አዎ እንግዲህ የባል ፕሮግራማችን እየቀጠለ ነው ያለው እንግዲህ ዛሬ ኪክ ቦክሲንግ አዎ ያው ከጓደኞቻችን ጋር እንግዲህ አሳየን ዛሬ መጨረሻ ነው እኔ አሁን የምጣለው ካሽናፊዎች አሸናፊ ጋር አዎ አይ ግድ ነው አዎ ለምን እንደ ጉልበት እንዳቅም ነው እስቲ ትንሽ ነገር እስቲ ስለ ኪክ ቦክሲንግ ኪክ ቦክሲንግ የኮንታክት ስፖርት ነው የመጣው ከሙንታይ ነው ስፖርቱ አሁን ኦሎምፒክ ላይ ታዋቂ የሆነ የሚመጣ ስፖርት ነው ለወጣቱ ለሚመጣውም ትውልድ ማለት ነው እና ብቁ ዜጋ ለማርፋት ለጤንነት ራስን ለመከላከል አጉልሱሱት እንደገበው ወጣቱን ለማያዝ እና ለተስተካከለ የሰውነት አቋም ለካሎሪን ማቃጠል ለብዙ ዘርፈ ጥቅሞች አሉት እሺ እንግዲህ ኪክ ቦክሲንግ በሁሉም የድሜ ክልሎች ይመከራል ወይስ የትኞቹ ድሜ ላይ ነው የሚመከረው ከሰባት አመት ጀምሮ ነው የድሜ ገደብ የለውም ከዛ በኋላ ከሰባት አመት ጀምሮ ማንኛውም ሰው መስራት የሚችል ነው እንደ ትሬኒንግ የሚሰጥ ነው የውድድርም ስፖርት ነው ኪክ ቦክሲንግ ማለት እጅና እግር አንድ ላይ ተቀናጅቶ የሚሰራ ነው 50-50% ነው ከሌላ ስፖርት የሚለየው እጅ 50% እግር 50% ነው ስለዚህ ኪክ ቦክሲንግ ሁሉ ሰውነታችን ነው የሚያሰራው በተለያየ ጂም ቤት ውስጥ እንደ ፊትነስ ይሰጣል ኪክ ቦክስ ይባል በብዙዎቹ አመለካከት የድብድብ ስፖርት አርጎ ብቻ ነው የሚያዩት ያ ኪክ ቦክሲንግ እንደ ፊትነስ በትላልቅ ጂምናዚየም ይሰጣል ውድድርም ነው በአሁን ሰዓት ኪክ ቦክሲንግ ለመጀመሪያ ጊዜ በአዲስ አበባም በኢትዮጵያም ውድድር ይዘጋጃል ያ ውድድር የሚዘጋጀው ከመባ ኢንተርቴንመንት ጋር በማረክ ፋይት ናይት ተብሎ ከዚህ በፊት ከኦብሴሽን ክለብ ውድድር አዘጋጅተናል እሺ አሁን ደግሞ ለመጀመሪያ ጊዜ በቲቪ የሚቀርብ ውድድር ነው ያ ውድድር ደግሞ እኛ ሀገር ውስጥ አሁን ለምሳሌ ብዙ ሰዎች ስፖርትን ይሰሩና ወጣቶች የራሳቸውን ብቃት ማሳየት ይፈልጋሉ ያ ነገር ደግሞ እንደዚህ አይነት ውድድር ካልተዘጋጀ ምን ያህል ማሳየት አይችሉም እና አስፋው የት ያሳዩ ብቃታቸው አሁን እዚህ ጊዜ ለአሁን እዚህ ነው እዚህ ነው እዚህ ማሳየት ይችላል አዎ እዚህ ነው ውይ ሙቀት ከቀለኝ ሙቀቱ አይዞህ አንተ ግን ይሄ ለምን አረክ ወንዶች ብቻ ናቸው እንዳስፊት የሚያረጉት ነው ይሄ ፕሮቴክት የሚደረግ ነው ዋንኛው ነገር ግን ሴፍቲ ነው የእግር መከላከያ እናረጋለን የጥርስ መከላከያ እናረጋለን ውድድር ከመግባትም ሳይሆን ትሬኒንግም ስናረክ ይሄ ማቴሪያል ነው በቃ አንድ ሰው እስኪብርቶና ደፍተር ሳይስ ትምርሴት እንደሚሄድ ኪክ ቦክሲንግ የሚሰራ ሰው ደግሞ ሙሉ ማቴሪያል አዘጋጅቶ ነው የሚገባው የጥርስ መከላከያ ጓንት ሄልሜት ሽንጋርድ ዋናዋና ጥቅሞቹ ምንድናቸው ኪክ ቦክሲንግ ዋናዋና ጥቅሞቹ መጀመሪያ ጤንነት ነው ሁለተኛ ለኛም ለሴቶች ለወንዶች አይልም ግን እኔ ሴት ስለሆንክ ስለለሴት ስለማደላ ሰልፍ ኮንፊደንስ ይኖረናል የተስተካከለ ቆመና ሰውነት ይኖረናል ኪሎ ለመቀነስም ለሚፈልጉ ሴቶች ሰውነታቸውን ያማረ ተክለ ሰውነት እንዲኖር ያረጋል በአጠቃላይ እኛ ናይታቹ ስፖርቱ ምን ላይ እንዳለ መገመት ትችላላችሁ በጣም በጣም ግን ለመወፈር ለሚፈልግ አይሆን አሁን እናስብ ምን ያልፈልግ አይደለ ሙፈር እኔ ብቻት እንደውም ከሳድስ ይደግል እዚህ ይበላል አዎ ነው ውድድሩ ይረዳል መንፈስ ነው ሙሉ እሺ የምትጨምረው ነገር አለ አንተስ አይ በአብዛኛው እሷ ገልጿለች እዚህ ላይ የሚጨምረው ያው ለሚመጣው ትውልድ ጤናማና ብቁ እንዲሆኑ የኪክ ቦክሲንግ ይመከራል ግን በነገራችን ላይ ብዙ ጊዜ ፊልሞች ላይ አስፋው ሪሲሊንግ ምናምን ተብሎ በስፖርታዊ እንደዚህ አይነት እንቅስቃሴዎችን ስናይ ይሄ ተቀናብረው ወይም በደንብ ታርገው ተሰርተው ይመስላል እውነታ አይመስለንም እና ኪክ ቦክሲንግ የእውነት ነው የምትደባደቡት እንደዛ ሲመቱ ምናምን የእውነት ነው ወይስ ተቀናብሮ ነው እንትን ሪሲሊንግ እንትን ነው ስፓሪንግ ነው ቀርሞ ከዛ ቲቪ ላይ ከመቀርቡ በፊት ስፓሪንግ አርገው ነው ኪክ ቦክሲንግ ግን ሪል ነው አረ ሪል ነው ደንበኛ ምት ነው እስቲ አሁን ልሞክርክ እስቲ ለሞክርህና ላሳይክ ማን ሄድሞ ጋንተ ተወዳደረ ኪክ ቦክሲንግ ሪል በቃ ሪል ነው በቃ የሚመታውም ሁሉ ኪኩም ፓንቹም ሪል ነው ሪሲንግል ፊልም ላይ የሚታየውና እንደዚህ በቦታው ያለው ይለያያል አክትፍራና ወይ አንተ ምታና ሞክረኝ በቃ አይ አራስ ቢተተወልኝ አንድ እንዴ መያዝ አይ መያዝ አይቻል ይቻለ ብሬክ መያዝ አትችል መያዝ አይቻል ቀናብል ማጎንበስ አትችል በጣም
አሜሪካ ይሄን ስሰራ ነው ኪክ ቦክሲንግ አሸንፈኝ ምጣ አረከኝ ረሳውበት መታይ ያው የግርም ስፖርት ስለሆነ አንድ ሁለት አንድ ሲሁለት በግራ ድገመው ከዛ ሄነ ሲድገመው አንድ ድገመው ሄነ አንድ ድገሽ ሲሁለት ይሄን አይዞ ሞክሪት ደሞ አንቺ ስስቀልን ፈረም ሳቂ ይሳቅብሻል ቀድም አሳይቼሻለሁ ተወሰነ ነገር እስቲ በግራ ግርሽ ግራ ግርሽ ናስቀድ እስቲ ግራ አለለ ግራ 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 እስቲ ቀይ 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 ኦሆ ቀይ ግራ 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 ቀይ እስቲ ቀይሪ በቃ እንደው ያው ከመጣችብሽ እንጂ ማለት ማትርሽ እሺ ቀይ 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 አፕ ሶሪፍ ነው ባይ ዘ ዌይ ለሴቶች በጣም ይመከራል በትላልቅ ጂምናዚየም ቤት ውስጥ በትመጡ ሴቶች በጣም ኪክ ቦክሲንግ ከወንዶች የበለጡ እየሰሩና አሁን ያለው እንት ሊሆነልሽ ይሆን አላ ስትረስ ራሱ ካለ ስትረስም ሪሊፍ ያደርጋል በጣም የሆነ ነገር ተናደው ራሱ ቢመጡ ፓድ ላይ በሚመቱ ሰዓት ያን ነገር ይረሱታል ጭንቀትሽን በደንብ ያራግፍልሻል መተቃቀፍ እሺ እሺ መተቃቀፍ አይቻልም እዚ ብልት አካባቢ መምታት አይቻልም ስፓይናል ኮርድ መምታት አይቻልም ኦኬ መሳደብ አይቻልም ማጎንበስ አይቻልም ታዲያ ምንን ተጫውት ነው እንዴ ልጅ ሲደብ ማካይሉ ምጫታ ነው እሺ እና ህጎቹ እነዚህ ናቸው እሺ መናገር አይቻልም ምንም መናገር ምንም ማውራት አይቻልም ማጎንበስ አይቻልም እዚህ ጋር መንታት አይቻልም ጀርባ መንታት አይቻልም መሽከርከር አይቻልም ለሴቶች እንደዛ ነው አዎ እና ዳኛ ማል ዳኛ ይሄ እንደዚህ ካለ አትሽከርከር ማለት ነው እሺ ይሄ ማለት ቀናበል ማለት ነው ወይም ደግሞ አበጥራለሁ እንደዚህ ካለ አታወራ አትናገር ማለት በመልክት ብቻ ነው የሚናገረው ዳኛው የማል ዳኛው ይሄን ካለ አትናገር ማለት ነው ከዛ ይሄን ከዚህ በታች ካለ ይሄን በታች ካለ ከዚህ በታች ይሄንን አትምታ ማለት ነው ሁለት ጊዜ ያስተነቀል በሶስተኛው ነጥብ ያስቆርጣል ከደጋገምክ ዲስኳል ይሆናል ማለት ነው እሺ እና ህጎቹ እነዚህ ናቸው በጣም ጥሩ እሺ እኔና አንቺን ሙቅ እንዴ ሁለታችሁ እኔ መሃል ገብቼ ልዳኛችሁ እኔና አስፊቲ አ አንቺ በዚህኛው በኩል ነው ትጥቁን አሟልታል ምጭ እኩል ነው ምን ነው አስፊቲ እኩል ከዛ በመቀጠል ሁለታችሁ ሰላምታ ትሰጣጣላችሁ ከዛ እጠራሃለሁ አንተን እዛ ጋር ነክ ትንሽ ቀረብ በል ወደዚህ ወደኔ በቃ ስቲጅና ሳይይ እቺን ወድላ አ ማለት ምን ቼክ ይደረጋል ውድድሩ ከመደረጉ ፈንጂ ነው ያለው ፈንጂ ምናምን ካለ ያ ወንድን ወንድ ነው የሚፈትሽ ሴትም ያው ጸጉራ ይታያል ሁለታችሁም ጠጋ እሺ ወደ አንቺ አ መቅደስ ወደ አሰልጣኝሽ ሄደሽ የጭንቅላት መከላከያ ታረጋለሽ እሺ አሰልጣኝሽ ከሄጂ ነው እሺ አይ መታተም ብሎ ነው አስፋው መከላከያውን ባላረግ አስፍቴ አይመታኝም ለነገር እሺ እስቲ ቼክ አርግሻለሁ እሺ ኦኬ ኑ ቀረብ በሉ ሬዲ ፋይት ሁለታችሁ በቃ ሬዲ እንዴት ፋይት በቃ ፋይት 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 አ ጀምሩ በጣም stop አትጣብኝ እንጂ ግግላታሉ ዛሬ እሺ ፋይት ና አንቺ ከፈለሽ ግን አንቺ ዳኛው እንግዲህ ነው ዛሬ ፋይት stop ዲስኳሊፋይ ዳኛ በመምታት እንዴ ያስፋው ኮች መቶ ጨዋታ እኮ ነው
ውድድሩን የዚ ውድድር አሸናፊ ና አንቺም ከፈለክሽ ትናለሽ የዚ ውድድር አሸናፊ አንድ ድል ሲጮ አንድ ድል ይሰጣው አንድ ድል ይሰጣው አይ ዳኛ ኢቲክስ በማጉደል በዚ የዚ ውድድር አሸናፊ የዚ ውድድር አሸናፊ አሁንም ያው የዚ ውድድር አሸናፊ በግራ በኩል ያለች እህታችን ናት ሰላም ተባባሉ ተቃቀፉ ነኝ ጌታ ወደ ድራም ነኝ ካራኝ እሺ ውጤቱ እንዴት ነው እንግዳችን ያ ውጤቱ እንግዲህ ተሸንፈሃል እንዴት እንደነበረ እስቲ ንገራት ወይ ነው እንዱ እንዴት ነበር ውድድሩ ውድድሩ በጣም ኢንተረስቲንግ ነበር በእውነት ከረጅም ጊዜ በኋላ ነው ይህን ጨዋታ የተጫወትኩት እኔ በውጭ ሀገር ነበር የምጫወተው እና አረሳውም ብዙ ታስታውቃለህ አዎ ብዙ አረሳው እንዳረሳ ታስታውቃለህ እኔ ግን አስፈቲ ማለት እሱ እዛ ተደባድቦ ሲወድቅ ከዚህ ነበር የሚደወልልኝ ሬሳሽ እኔ ሰብስቢ ተብዬ ዛሬ በአካል አይቼዋለሁ በደምብ አሁን እኮ አሸናፊ አንቺ ነሽ እኮ አዎ ግን አንተ ለምን ዳኛ ለመደብደብ ፈለግ አይ እኔ ስሜቱ ስለነበርኩ በቃ ረሳሁት ከዳኛ ጋር እንዳለሁ ረሳሁት እና ከፈልግሽ አንቺ ግቢ አልኳት አላወኩም ነበር ይቅርታ በጣም ይቅርታ ችግር የለውም ለወደፊቱ አስተካክላለሁ ለወደፊቱ በመቀጠል ደግሞ ዋሪር ኪክ ቦክሲንግ የሚሰሩ የኛ የዋሪር ኪክ ቦክሲንግ ተማሪዎች ትክክለኛውን ውድድር ያሳያሉ በፋይት ናይት በቅርቡ በሚደረገው ከመባይ ኢንተርቴንመንት ጋር በማድረግ ቻምፒዮን ይሆናሉ ተብሎ የሚታሰቡ ነው ይሄ ውድድር ለነሱ ብቻ አይደለም ለኛ ክለብ ላሉ ልጆች ብቻ ሳይሆን ሙሉ አዲስ አበባ ሌላሉም ክፍለ ሀገርም ላሉ ይሄን ውድድር መጥቶ ጆይን ማድረግ ይችላሉ በቅርቡ ደግሞ የሚወዳደሩትም ፕሮፋይል በቅርቡ እናሳውቃለን እሺ እነሱ አሁን እነሱ ደግሞ ትክክለኛውን ፋይት ያሳያሉ አስፈይ ትገቡ እንግዲህ እነሱን ተቀበለናቸው እኛ እንቀመጥ እሺ ባሉበት እኛን ቆምም አይ የውሳን ባለችበት ዳኛ ስለሆነች ነው እንጂ ግቡ ያው እሺ አይዞ ፈራስም የሚደውም ይሆን ባ እሺ ማን ንቀመጥ ሪል ፋይቱን በእነሱ እንትንላለን ሬዲ ፋይት ሰዓት ነገር ብልጭ ያለ አረቀ አይ ማብረቅ ነው እሺ ነይ አሁን አንድ የመጨረሻ ደግ ተወርውሮ ከመጣ ደግፋለሁ አደራ የመጨረሻ እንግዲህ እኔ ልዳኛቸው አንቺም ቁጭ በይ አንቺም ቁጭ በይ እኔ ዳኛቸዋለሁ መልካም እድል ስታርት አፕ እዴ በመሸሻው ነው ከምር እኮ ነው ስታርት ያመለጠ እንደ አይነት ኡ አረ በእናትህ ዳግም
ስቶፕ እኛን ኮን በዚህ ሰዓት አስቦ እንዴት እንዳላበንና ይሄን ቅስቀሳ ለማርበት ለክብደት በጣም ለመቀነስ አተነፋፈስ ለማስተካከል አሁን እንኳን በዚህ ደቂቃኛ ብዙ ነገር ነው የተጠቀምነው። አዎ ግን ይፈራሉ እነሱ ፈራሉ በጣም በጣም እንዴ ቀድም እኮ በኡታ ኮን የገለገልኳቸው አንተ ኡዋል። አዎ ለማንኛውም በጣም ደስ ብሎናል እዚህ ድረስ ለመጣችሁ ኪክ ቦክሲንግን ስላስተዋወቃችሁልን ጠቅላላ አድርጋችሁ ተስተላልፍ ነገር ካለ ድልን ስጣችሁ። ያው ዋንኛው አላማ ይሄኛው ፋይትናት ዋሪድ ኪክ ቦክሲንግ ፋይትናት የሚል ውድድር ለመጀመሪያ ጊዜ በኢትዮጵያ ከመባ ኢንተርቴንመንት ጋር በማድረግ ውድድር ያዘጋጃል። ያ ውድድር ደግሞ ወጣቶች የራሳቸውን ታለንት የሚያሳዩበትና ከስፖርትም አልፎ ገቢ የሚያገኙበት ውድድሩ ሽልማት እንዳለውና ያው በትላልቅ በአውሮፓ ላይ ያው ኪክ ቦክሲንግ በጣም ብዙ ገቢ የሚያስገኝ ነው። አሁንም እኛ ባገራችን ስፖርት አልፎ ገቢ እንደሚያመጣ ለሰው ማስተላለፍ እንፈልጋለን። በቅርቡ ደግሞ ይሄንን ነገር ኦሬዲ ያለቀ ነገር ነው ውድድር ይዘጋጃል። ሁሉም ሀገር ያላችሁ ክፍለ ሀገርም ያላችሁ መታችሁ ይሄንን ነገር እኛ ጋር መመዝገብም ትችላላችሁ። በቅርቡ ውድድሩ ይዘጋጃል። እኛም ማግኘት ለምፈልጉ በተለያየ ጅምላዚም አለን። አዎ በጣም ነው እናመሰግናለን። በጣም ነው እናመሰግናለን። በጣም አሪፍ ነገር ነው። በተለይ ኢትዮጵያውያን በዚህ ዘርፍ አልተለመዱምና እናንተ ኢትዮጵያንም ወክላችሁ ጭምር ነው እዚህ የምታሳዩት። በቀጣይ መልካም እድል እንደሚገጥማችሁ ተስፋ እናደርጋለን። እናመሰግናለን። መልካም እድል። እሁድን በኢቢኤስ ይቀጥላል። ሶስተኛው ዙር ጭምር ነው። EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልቦ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። EBS